नसीहा इस्लामिक मीडिया सब्सक्राइब। አሳዩኝ ምልክት። ብዙ ጊዜ ያው ሐሳባችን በጣም ጠንካራ ከመሆኑ የተነሳ በደንብ ሐሳቡን ሳናያይዘው በሚል ያው ደቂቃዎች ትንሽ እየረዘሙ ሰዎች ዳውንሎድ በተለይ ሀገር ውስጥ ዳውንሎድ ለማድረግ እንደሚቸገሩ ለመገንዘብ ችያለሁ እና መካከለኛ በሆነ ደቂቃ በጣም ሳይረዝም ሐሳባችንን ወደ እናንተ ለማድረስ ሐሳቤን ወደ እናንተ ለማድረስ ሞክራለሁ ማለት ነው። እንግዲህ ባለፈው እንደነገርኳችሁ ያው እኔን ማግኘት የምትፈልጉ በስልክ ቁጥሬ 0944 0996 57 ላይ በኢትዮጵያ ሞባይል በቀጥታ ታገኙኛላችሁ። በዛ ስልክ ደግሞ የዋትስአፕ አድራሻ በዛው ስልክ ዋትስአፕ ላይ ልታገኙን ትችላላችሁ። የስቱዲዮ ስራውን አልহামዱሊላህ ረብል ዓለሚን ጀምሬያለሁ። በርግጠኝነት እርግጠኛ ሆኜ ነው የጀመርኩት። ስለዚህ በቅርብ ቀናት ውስጥ ስቱዲዮ ውስጥ ገባለሁ ማለት ነው። በዛን ጊዜ ደግሞ ሰዎችን ማናገር ሞከራለሁ። በተለይ እኔ ሐሳቤ ሃርድ ቶክ ነው። እንደዚህ ቀለስለስለስ ያለ ነገር ሳይሆን ጠንካራ ሚዲያ ሆኖ ሰዎችን በትክክለኛ ለሙስሊሙ የሚያገለግል ሰው ትክክለኛ ጥያቄ የሚጠየቀውን የህዝቡን ስሜት ወይም የህዝቡን ፍላጎት ጥያቄ የሚጠየቀውን የሚመልስ በራሱ የሚተማመን ሰው እኛ ሚዲያ ላይ ቀርቦ የሚጠየቀውን ጥያቄ በመመለስ ከህዝቡ ያለውን ሐሳብ ውስጥ ያለውን ወደፊት እቅዱን ምናምን በተቋም ደረጃ በተለይና በሙስሊሙ በሚመለከት ጉዳይ ላይ ያሉ ሰዎች ጥያቄ እንዲመልሱ እናደርጋለን። ሃርድ ቶክ ነው የኛ። እንደው ቀለስለስ አድርጎ አመስግኖ ወይም ተቃቅፎ ለመሸኛኘት ሳይሆን የሙስሊሙ ቁስል የሆነውን ሰውየው ሊጠየቅ የሚገባውን ነገር በግልጽ ልንጠይቅ የምንችልበት እገሌ ከገሌ ሳንል ሚዲያ ነው እኛ አሁን የምንፈልገው። ዩቱብም ቢሆን ልክ እንደዛ ነው። ምክንያቱም ለእስልምና ምንም መስራት አንችልም። ለሙስሊሙ እስከሆነ ድረስ ግን ምንም መቅለስለስ አያስፈልግም። ሚዲያ ላይ ቀርቦ ሰዎች የሚንሾካሸኩበት ነገር በሙሉ በግልጽ የሚናገር የሚጠየቅ ጠንካራ ሚዲያ የሚጠይቅ ሚዲያ ነው መፍጠር የምንፈልገው እና ድጋፋችሁ በደንብ ድጋፋችሁ እየደረሰን ነው። ወላሂ በጣም ወንድሞች እህቶች ለመግለጽ ቃላት የለኝም። በጣም ነው በቃ እየደገፋችሁኝ ያላችሁት ከሞራል ከገንዘብ አልሐምዱሊላህ ረብል ዓለሚን። ሁላችሁም በዚህ ላይ ድጋፋችሁን አድርጉ። ሚዲያዎች ጠንካራ ሚዲያ መፍጠር ይጠቅመናል። በቃ አሁን እኔም በደንብ እንዳየሁት ይጠቅመናል እንበለው። የኛ ጉዳይ የሚያቆመን አይደለም፣ የሙስሊሞች ጉዳይ በተለያየ ሁኔታ እየተቀያየረ ይመጣል እና መጀመሪያ ሁሌም በምንም ነገር ላይ ዝግጁ መሆን አለብን። እኛ አንዳንድ ነገሮች ሲከሰቱብን እንትን አልዘገበልንም ከምል የተሻለ ዘገባ የተሻለ ነገር ለሙስሊሙን ሊያጠናክር የሚችል ሚዲያ ያስፈልገናል። ጀግና የሆነ ሚዲያ በሌሎች አካባቢዎች ከተመለከታችሁ ሁሉም አይነት አላቸው፣ ለስላሳ አላቸው። እንትን ሰርተው ነው ተነጋግረው ነው አንተ ይሄንን ፓርቲ ያዝ። ሁሌም ጠንካራ ፓርታ ለማንም የማይመለስ ጠንካራ ማንንም ለማንም የማይቀለሰለስ ጠንካራ ፓርታ አላቸው፣ ለስላሳ ፓርታ አላቸው፣ አስታራቂ የሚመስል ፓርታ አላቸው። እኛ ሁሉም ለስላሳ ፓርት ነው ያለን፣ ጠንካራ ፓርት የለንም። በሚዲያም በተለያዩ ነገር ጠንካራ የሆነው ፓርት ወይም ደግሞ ጠያቂ የሆነ ፓርት እኛ ጋር የለም። ሌሎቹ ጋር እዚህ ጋር ለምሳሌ እና አባይነ ሲያዋክቡ እዛ ጋር ደግሞ እነ ምርሃት ጣፍ ሲያዋክቡ እዛ ጋር ደግሞ አስታራቂ መስሎ የሚመጣ ቄስ አለ። ልክ እንደዛ ሚዲያ እኮ ነው። ይሄኛው ሀገር ለማፍረስ የሚመስል ሲነሳ ያኛው ሀገር ወዳድ ነው፣ ግን ተናበው ነው የሚሰሩት። ሁሉም አንድ ናቸው። እኛ ጋር ለስላሳው ብቻ ነው ያለው። መንግስትን ይፈራል፣ ፖሊስ ይፈራል፣ የሰዎችን ቁጣ ይፈራል፣ መጠላት ይፈራል። በቃ ቀለስለስ እንደው ሚዲያ አለው ለማለት በዘርም ይደራጃል።
ጥሩ አይደለም። ብዙ የለንም አለን ማለት አይቻልም። አለን ማለት አይቻልም። ስለዚህ ሊኖረን የሚገባው በተለይ በተለይ ያጣነው ጠንካራ ፓርት ነው። እኔ ጠንካራ ካልሆነ ጠያቂ ካልሆነ ሚዲያ አይደለም ምንም ነገር ያስፈልገናል ብዬ አላስብም። ጠንካራ ነገር ስለሆነ ያሰብነው ኢንሻአላህ እያገዛችሁን ነው። በደንብ እንደምታግዙን እርግጠኛ ነኝ። አሁንም የባካ አካውንት የምትፈልጉ በውስጥ መስመር ጠይቁኝ ማለት ነው። በዚህ በ0944099657 ላይ ዛሬ ለምን መጣሁ መሰላችሁ? ትላንትና የፌደራል መጅሊስ የአዲስ አበባ እስልምና ጉዳይ በአንድ ላይ ሆኖ የአዲስ አበባ የኢማሞች ስብሰባ አድርጎ ነበር እና ብዙ ሰዎች ደስ ብሏቸው በደስታ ፖስት አድርገዋል። ደስ የሚል ነገር እንደታያቸው አሳይተውናል። የተለመደ ባህሪያቸውን አሳይተውናል። እኔ የጠላሁትና የሰለቸኝ ይህንን አይነት አክቲቪስት ይህንን አይነት የሙስሊም ባህሪ ነው። እኔ የሰለቸኝ በእኔ በኩል ማንንም ሳይወክል ይሄ አስተሳሰብ በእኔ በኩል በጣም የሰለቸኝ ለማሞገስና ለማድነቅ ለማበጨብጨብ ገና ነህ። እስኪ መጀመሪያ ከማጨብጨብ በፊት ጠያቂ ሁን፣ ጠይቅ። ምን ተሰራ ምን ተደረገ ወደሚል ሂድ መጀመሪያ። ከዛ በኋላ ነው ማጨብጨብ። እንዱ ማጨብጨብ ካለብህ ያስጨበጭባል ይሄ ጉዳይ ብለህ በደንብ አጥና። ወንዶች እባካችሁ ወንዶች ሁኑ። እኔ በተቋሚ ላይ ሊሰራ ለመጣ እሰራለሁ እችላለሁ ብሎ ለመጣ የማጨበጭብበት ምክንያት የለም። ከኔ የሚጠበቀው ምን እየሰራ ነው፣ የገባውን ቃል እንደታሰበው መስራት ችሏል ወይ ነው። ማጨብጨብ አይደለም፣ እርዳታ ሊሰጠኝ አይደለም የመጣው። እሰራለሁ ብሎ ነው። የእስልምና ጉዳይ ነው። አጅር አገኛለሁ ብሎ ታማኝ ሆኖ ሙስሊሞች ችግር አለባቸው፣ ቀዳዳቸውን የሙስሊሞችን ችግርና ቀዳዳ ሸፍናለሁ፣ መሰራት ያለበትን ነገር ሰራለሁ፣ ተቋም አልባ እንዳይሆኑ አደርጋለሁ፣ መሰባሰቢያ ተቋም እንዲኖራቸው፣ ጠንካራ ተቋም እንዲኖራቸው ሰራለሁ ብሎ ያለ ሊሰራ ይገባል ብሏል። እየሰራ ነው አይደለም ነው? ጭብጨባውን ወደዛ ጣለው። አንድ አይነት ባህሪ ነው እንዲህ ያለው። በእርግጥ ሰዎች ባህሪያቸው አይቀየርም። እኔ አሁን የሙስሊም አክቲቪስቶች ላይ ምናምን ብዙ ጊዜ ፈርዳለሁ። ሰውየው እንደ ባህሪው ነው። ባህሪን መቀየር በጣም ከባድ ነው። ባህሪ አይቀየርም። ዛሬም ቢነገረው ነገም ቢነገረው አይቀየርም። እኔ ባህሪ ይሄ ስለሆነ አሁን አጨብጭብ ብትለኝ አላጨብጭብ አልችልበትም። ባህሪ አይደለም፣ እኔ መጠየቅ ነው። ሰርቷል፣ ጎበዝ፣ በቃ ማጨብጨቡን ትተ የሚቀጥለው ላይ ምን ሊሰራ ነው ነው። ምክንያቱም ኃላፊነት ተሸክሟል። የኢማሞች ማህበር ላይ ወይም የኢማሞች ምንድን ነው እኔ ምን ልበለው ድርጅት ምን አላውቅም፣ ብቻ ኢማሞች የተሰበሰቡት ኢማሞች 80% የአባሽ ስልጠና ወስዶ ትክክለኛ ኢማሞች ተባረው የአባሽን ስልጠና አላህን ፈርተው ባለመውሰዳቸው ምክንያት ተባረው የተተኩ አይደሉ እንዴ? እነዚህ ተሸፋፍነው የመጡ በሙሉ አደገኛ አይንና ሳልነበሩ እንዴ? ዛሬ አቅፋችሁ ምናምን የኢማሞች ማህበር ምናምን ገና ዋስትና ትሰጧቸዋላችሁ፣ አይዟችሁ እንዳትረብሹ ችግር እንዳትፈጥሩ ነው። ነገ ይሄ ኢማም ይነሳል ብላችሁ እንዲህ አይነት ስጋት እንዳይኖራችሁ ብሎ መድረክ ይመራል። እንዲህ ሀጅጧ የኢትዮጵያ ሙስሊሞች ትግል ከመጀመሩ ጀምሮ አይንናስ አይደል እንዴ? እጅግ አደገኛ እንደ ቂጣ የሚገለባበት አቋም የሌለው ሰው አይደል እንዴ? እኛ ዛሬ ልንማር ይገባል። ትላንትና እነ ሾመርንና እነ ኡመር ኮምቦልቻን ሲያበረታታ የነበረው ከዋብያ ጋር አብራችሁ እንዳትሰግዱ ዋብያን ተጠንቀቁ ሲል የነበረ ሰው እያረለ እንዴ? ዛሬ መድረክ ተሰጥቶት እነዛን ካደና እዚህ መጣ። እኛ እዛ ጋ እየካደ እዚህ ጋ እየካደ እየታጠበ ፊቱን እየገለባበጠ ቆዳውን እየቀያየረ የሚመጣ አምታች ሌባ አይደለም የምንፈልገው። እኛ የምንፈልገው አላህን ፈርቶ የሚሰራ ንጹህ ሰው ነው የምንፈልገው። ይሄ እኮ ቆሽሿል፣ በስብሷል። እነዚህ እኮ የአንዋር መስጊድን ገንዘብ ዘርፍ፣ እነዚህ እኮ የቆሸሹ የበሰበሱ ከመጅሊስ እኩል ሊጠየቁ ከፈረሰው መጅሊስ እኩል ሊጠየቅ የሚገባ ሀጂ ጧ እኮ ተለይቶ አይታይም። ከናጅ ዑመር ከዑመር ኮምቦልቻ እኮ ተለይቶ የማይታይ ነው። የኢትዮጵያ ሙስሊሞች ትግል ስንጀምር አንዋር መስጊድ ላይ ምንድን ነው ሲለን የነበረው? ለምንስ ነው ኮማንደር ጧ ያልነው? በናቦ የሰባት ኮምፒውተር ምናምን ሲሸለም የነበረ አደገኛ ካድሬ አይደል እንዴ? እናንተ መለወጥ ካልቻላችሁ ተቋሙን ለውጡልን። እኛ የእናንተ ጉዳይ አይደለም። አሁን የገባችሁ ሰዎች እናንተም ንጹህ ናችሁ አይደላችሁ? እኛ አንመሰክርም ለእናንተ። ገና የእናንተ ጉዳይ ያሳስባል። እዛው ጭቃና አይደለም፣ ገና አላወቅንም። ስለፎከርክ ምናምን አይደለም፣ እነሱን ጥላችሁ ስለገባችሁ አላወቅናችሁም ገና። እናንተ ራሳችሁ ምን ልትሰሩ እንደምትችሉ
ማናችሁ ምንድናችሁ ገና አላየናችሁ በህረተኛ ናችሁ ለኢትዮጵያ ሙስሊም ነው የምትሰሩት ቡድንተኛ አናቀም ገና አላወቀናችሁ ስለዚህ እየጠበቅናችሁ ነው ስንጠብቃችሁ ከስር ገና ስትጀምሩ የምትሰሩት ነገር ደስ አይልም የሚያረካ አይደለም ተሰበስባለ እንደ እነዚህ ኢማሞች የተባረሩ ኢማሞች የት ነው ያሉት በትክክለኛ መስራት የሚችሉ የአባ ስልጣና ኮተቤ ሄደው ያልወሰዱ የፖለቲካ አንጃ አይጫንብንም ያሉ የወያኔን ተዛዝ በመመሪያ መሰረት እኛ በእስልምና እንጂ በወያኔ ተራዝና መመሪያ አንመራም ያሉና የተባረሩ ኢማሞችን ተክቶ የመጣ የኮተቤ ሰልጣኝ እኮ ነው ሻል ተሸፋፍኖ ምናምን ልክ አላህን የሚፈራ መስሎ የአላህ ፍራቻ በሻሽ አይደለም የሚገለጸው በደንብ ነው ምናቃችሁ በየመስጂዱ ስትሰሩ የነበሩት ሙሲባዎች አይደላችሁ እንዴ እዛ ጋር ተሰበሰባችሁ በጠቅላላ ሳያ እንደው 10 ሰው ደና ሰው 10 ሰው በትክክል መስጂዱ ያካባቢው ሰው የሚፈልገው 10 ሰው የለም በሙሉ በወያኔ ካድሬ ሆኖ በነው መርኩም ቦልቻ የተመረጠ ነው ምክንያቱም መስጂዶቹን በሙሉ እነሱ አይደል እንዴ ያዙት አናቀም ማን የኢትዮጵያ ሙስሊሞች መስጂድ ነበረን እንዴ እንዳለ የአህባሽ አይደል እንዴ አህባሽ አይደል እንዴ መስጂድ ሲነጥቅ ኢማም ሲያባርር የኖረው እነዚህ ሰዎች እነ መርኩም ቦልቻ አይደል እንዴ ያስቀመጣቸው አንድም አላህ ሱብሃነ ወተዓላን የፈራ በሐዲስ በሰረን ስራት የረሱል ሰለላሁ ዐለይሂ ወሰለም ፈለግ ተከትዬ ይሄዳለሁ የሚል ኢማም ማን ነው የሚያስቀምጠው አይን ላፈር ተብሎ ወሃብያ ተብሎ ነው የሚባረረው እነዚህ ጠቅሙናል ብላችሁ ነው እንዴ ሰብስባችሁ የምታሳዩን እነዚህን ወሮበሎች እነዚህ እንዳሉ ጠቅላላ አደገኛ ቦዘን ያረሉ እንዴ ወያኔ ያመጣቸው አብዛኛዎቹ በጣም ጥቂት ናቸው መልካም ይሆኑት የመጀመሪያው ቦዘኔስና ካጅጧ ይጀምራል የሐፊዘል ቁርአን ስለሆነ አይደለም እኛሱን ምናከብረው እሱኮ ልክ አንድ ሰው ዘፈን እንደሚይዘው የዘፈን ግጥም እንደሚይዘው ነው ቁርአንን ያፈዘው ሲጠቀምበት አላየንም ዋብያ በሎ ከፋፋይ ቢሮ ውስጥ አይደል እንደ ጫት የሚቀመው እሱ የወያኔ ቀንደኛ ካድሬ አይደል እንዴ እናንተ ገንዘብ ተሰጥቷችሁ ምናምን ተታላችሁ የመጣችሁ መስጊድ አትረብሹብን አይደል እንደሚለው ይህ መጅሊስ ለኢትዮጵያ ሙስሊሞች መመለስ አለበት የአባሽ አስተሳሰብ በግድላችን ላይ መጫን የለበትንም በማለታችን ምክንያት አንዋር መስጊድ ላይ ያንን ሁሉ ስልክ እየደወለ ያስጠራ ሲያሳስር ያን ሁሉ ወጣት ሲያስገርፍ የነበረው ሰውዬ ዛሬ ታጥሞ ሻሹን አስሮ ነጭ ለብሶ መጥቶ አይዟችሁ ይላል እንዴ እሱ ራሱ ምን ዋስትናለው መፈተሽ ያለበት ሰው ነው ምን ዋስትናለው በኢትዮጵያ ሙስሊሞች ላይ ሲሰራ በነበረው ነገር መጠየቅ ያለበት ሰው እኮ ነው እኛ ለማን እንንገር ተመልሳችሁ ዘው ተመጡና ወደ ላይ ወጣችሁ ስንል ተመልሰ ባፍጢ ምትደፋለ ወዲያው ሰብስባችሁ ኢማሞችን ማናገራችሁ መልካም ነው አይደለም እኔ ምንም አይገባኝም ከእናንተ የሚጠበቀው መስጂዶች እንዴት ናቸው አሰራራቸውን የመስጂዶች አሰራሬት ናቸው እነማን መስጂዶች ናቸው ያሉት የመስጂዱን ቁጥር እያንዳንዱ መስጂድ ላይ ኮሚቴ ያቋቋማችሁ መስጂዱን ማጥናት ነው የኢማም እንዴት መጣ ማና መጣው በምን መጣ ችሎታው ምንድነው መመዘኛው ምንድነው የኢማሞችን መመዘኛ አልፋለሁ ብላችሁ አጠር ሰብስባችሁ ዋስትና ተሰጣላችሁ እንዴ ለብድረ ቦዘኔ አባሽ ሆኖ ለመጣ ሁሉ እዛው ውስጥ ስንት ቦዘኔ ነው ያለው ጋዜጠኛ ዳርሰማ እስር ቤት ውስጥ ሆኖ ያጋጠመውን ሲናገር አልሰማችሁም እንዴ ሰማችሁ ወንድምቶች ያላችሁ መስለኛል ኢማም የነበረ ሰው ነገር ግን ኢማም ነበርኩኝ ወር ነው ሁለት ወር ስልጣና ሰጥቶኝ አሰግዳለሁ ማታ ጠጅ ቤት ሄዳለሁ እኮ ነው ያለው ሃይማኖቱ እኮ ሙስሊም ያልነበረ እኔ እኮ አንድ ለነግራችሁም ፈልገው የኢትዮጵያ ሙስሊሞች የመብት ጥያቄ እንቅስቃሴ ከመቀረቡ በፊት የወረዳ እስልምና ጉዳይ አሁን ኢትዮጵያ ውስጥ በአጠቃላይ በተለይ አዲስ አበባ የወረዳ እስልምና ጉዳይ ውስጥ ያሉ ሰዎች ምን አይነት ቦዘኔዎች እንደሆኑ ታቋቋቻላችሁ የክፍለ ከተማ እስልምና ጉዳይ ምን አይነት ቦዘኔ እንደሆኑ ታቃላችሁ ይሄን መርምራችኋል ወይስ ተፈራላችሁ መንግስት በመና የሰጣችሁ የማይገባችሁን ነገር የሰጣችሁ መስሏችሁ ነው የምትቀለሰለሱት ምንድነው ፈሪዎች ናችሁ ምንድናችሁ እናንተ እንደም ይዛችሁን መትሄዱ እንደም አትመስሉ አሁን እኔ ዝም ብዬ ሳያችሁ ዝም ብሎ መንግስት ባካችሁ አይገባችሁም ነበር እናንተ አሸባሪ ናችሁ ግን ይሁን ብሎ የሰጣችሁ ነው የምትመስሉት ሁኔታችሁን ሳይ ልክ እንደዛ ነው የምትመስሉት አትቅለስለሱ ባክን ምንድን አንተ እኔ እውቀት አላችሁ እንዴ ቀርተናል ትላላችሁ
ምን እኔ ግራ ነው የሚገባኝ። ለእናንተ መንገር እናንተ ሰበብ ብቻ ነው የምትሆኑት። ለእስልምና ምንም መጥቀም አትችሉም። አላህ ሱብሃነሁ ወተዓላ ምን መሆን እንዳለበት ወስኗል። ሰበቡን ግን ትክክለኛ የሆነውን ሰበብ ሙሉ ሰዎችን ለማስደሰት መንግስትን ለማስደሰት የሆነ ችግር ሲያሳ ምናምን ብላችሁ ችግር አትፍጠሩ። ትክክለኛው ነገር ስሩ። ማንንም ይክፋው፣ ማንንም ይቀየም፣ ማንንም ይበል፣ መሆን ያለበትን ነገር ስሩ። ያንን ሰበብ ሙሉ። በጣም እኮ አስቸጋሪ ነው። የወረዳ እስልምና ሲጀመር ሲመሰረት አንድ ሰውዬ ከሃይማኖቱ ክርስቲያን ነው፣ በሚስቱ ምክንያት ሙስሊም ሆነ። ስለ እስልምና አያውቅም። ከዛ ቀበሌ ተጠራ። ሰውየው ግን አንድ መስሪያ ቤት ውስጥ በማኔጀርነት አገልግሏል። ያንን መስሪያ ቤት የወረዳ እስልምና ጉዳይ ሲመረጥ ምርጫ ሲደረግ አንዱ እሱን ጠቆመ። ብድግ ብሎ አልዋሸም። እኔ ያለ ለሃይማኖቱ አዲስ ነኝ አለ። ምንም ነገር አላውቅም፣ እዛ መጥቼ ምንም ልሰራ አልችልም፣ ምክንያቱም ሃይማኖቱን ራሱ አላውቀውም፣ ገና ወደ እስልምና የመጣው ሰው ነኝ አለ። ያ ሁሉ ወሮ በላ የወረዳ እስልምና ምናም ተብሎ የተመረጠ ኮተታ ኮተ ስራ ፈት ልክ የስራ ማስታወቂያ እንደተለጠፈ ስራ የሚያገኝ መስሎ ተሰብስቦ አዳራሽ ውስጥ የገባ በሙሉ እየሰማ የህወሓት ተወካዩ ኢህአዴግን ወክሎ የመጣው አንተን ነው የምንፈልገው፣ እንደውም ጥሩ ነው አለው። ከዛ ውስጥ ተነስቶ ለምንድን ነው የሰውዬን የሃይማኖቱን አላውቅም እያለ ነው። ሃይማኖቱን የማያውቅ ሰው ለእስልምና ጉዳይ፣ ለወረዳ እስልምና ጉዳይ፣ የሙስሊሞችን ጉዳይ እንዲሰራ እንዴት እንመርጠዋለን? እኔ አልችልም፣ ለሃይማኖቱ አዲስ ነኝ ሲል እንዴትስ አንተ ነው የምታስፈልገው ይባላል? ለሙስሊሞች ተቋማት ከታች ጀምሮ ላሉ ተቋማቶች የሚያስፈልጉ እስልምናን የማያውቁ አዲስ መጤዎች ናቸው ማለት ነው። መስፈርቱ ይሄ ነው ብሎ የጠየቀ የለም። የታባቱ አሽከር ነው፣ ሆዳም ነው፣ ሊልከሰከስ ፍራንክ ያለ መስሎትን የመጣው እነሱ የፈለጉትን ይበሉ፣ አድፍጦ ዝም ነው እነሱ ጋር። ትክክለኛ ሙስሊም ጋር ሲመጣ ነው እንደ ወንድም የሆነው፣ አንበሳም የሆነው፣ የአሸባሪ ነው የአሸባሪ ነው ተብሎ እያለ ሊያስገድል ሊያሳስር የሚሄደው። እነሱ ጋር ወያኔዎች ጋር ሲደርስማ ሰውነቱ ነው የሚከዳው፣ ወንድነቱ ነው የሚከዳው፣ ሆዳም ነው። እነዚህ በሙሉ ነው የተሰበሰቡት። በዛን ጊዜ የተሰበሰቡ የወረዳ እስልምና ጉዳይ አሉ እስከ ክፍለ ከተማ ድረስ ሄደው ወሮ በሎች መጥዳት አለበት። የኢትዮጵያ ሙስሊሞች ተቋም ሀጂ ዑመር ወጥተው ሀጂ ኢብራሂም እንዲገቡ አይደለም የኛ ፍቅር? እኛ ከሀጂ ኢብራሂም ጋር ፍቅር ይዞናል እንዴ? ወይስ ከሀጂ ሱልጣን ጋር? ወይስ ከምክትሉ ጋር? እኛ የነሱ የተወለዱበት ቦታ ወይ ቁመናቸው ወይ አለባበሳቸው ነው እንዴ ፍቅር ያስያዘን? እነሱ ካልሆኑ ያለ ኖ ኖ ኖ ኖ፣ ይሄንን ተቋም ይቀይሩታል ብለን ነው። ተቋም የሚቀየረው ከየት ነው? እንዴት ነው ሊቀየር የሚችለው? ቆሻሻውን ለብሰው ነው እንዴ? የነ ሀጂ ዑመር ችግር እኮ ቀድሞም የነበረው እነ ሀጂ ዑመር ችግር ያመጡብን፣ ይሄንን ቆሻሻ አብራችሁ ይዛችሁ ጠረጴዛ ስባችሁ ለዚህ ቆሻሻ ቡድን ችግር ፈጠራችሁብን። የበለጠ ተደብቆ አድፍጦ የነበረው የአህባሽ ቡድን ጌታ ሆነብን፣ ንጉስ ሆነብን፣ አፍጥጦ ወጣ፣ ለካ መብት አለኝ አለ፣ አነገሳችሁብን ብለን አይደል እንዴ ስንከፋ የነበረው? ዛሬ ደግሞ አድፍጦ አህባሽ ምናምን ሾሞት የመጣ ከአህባሽ መርከዝ ምናምን ተመልምሎ የመጣና ትክክለኛ ኢማሞች ተወግደው የገባ አድፍጦ የነበረ ተኩላ ሁሉ ዛሬ ደግሞ አንተ ማንም አትነካም ብለው እውቅና እየሰጣችሁብን ነው። እናንተ ራሳችሁ የምትሰሯት መስሉ ስትታዩ፣ በዚህ ከቀጠላችሁ፣ ይሄ ከሆነ መስፈርታችሁ፣ ሂደታችሁ ይሄ ከሆነ፣ ከዚሁ እንደዚህ ልፍስፍስ ከሆናችሁ፣ በእርግጥ እኔ ብዙ እምነት የለኝም። እያየናችሁ ጭራሽ መድረክ አሁን እናንተ የታያችሁ የእናንተ ሲያሳ የእናንተ እንትን ሀጂ ጠዋ እዛ ጋር ሲያውደለድል ነበር፣ ወደዚህ መጣ። ስለዚህ እዚህ ጋር ስለመጣ የነሾመርን ቅስም ይሰብራል ምናምን። ለምን እነዚህ ትርካ ምርኬዎች እዛው ይሰባሰቡ፣ እዛው ቅስማቸው ይሰባበር? አያገባንም። ሀጂ ጠዋ አንዋር መስጊድ ሆኖ ስለደነፋ ምን ያመጣል? በወንጀል እንጠይቋለን። ብዙ ወንጀል አለበት አይደል እንዴ? አንዋር መስጊድ ኦዲት ተደርጎ ያውቃል እንዴ? ምንድን ነው የሚያደርጉት? እዛ ጋ የሞተው ማን ነው? ሸፈሉ ነው ፈሉ የሚሉት ራስ እርስ በርሳቸው አይደል እንዴ? ሱቅ እየሸነሸኑ ለቤተሰባቸው ለራሳቸው የሚይዙ ሊጠቀሙ አይደል እንዴ? ለሙስሊሞች ሊጠቅሙ ነው እንደሚመጡት። እኔ የሞተን ሰው መውቀስ አልፈልግም። ነገር ግን አንድ የሞተ ሰው በጣም መልካም ስራ ሲሰራ አላህ ይቀበለው ስራ ሰርቷል ይላል። ወቅቱም ሄደ እንደዚህ አይነት ውጋት ተክሎ ነው ሄደ ይባላል። ያለ ነው እንደዚህ አልነበር እንዴ?
የሚያደርጉት? ማሐከል ላይ ጫት እንዲከምረው ሴቶች ሂጃብ ይሸጣሉ። እነሱ መንዙማ ከፍተው ጀለብያቸውን ምናምን አድርገው ማሐከል ላይ ዙርባ ጫት የመርካቶ ይዞ ከማን ጋር? ከእስልምና ጋር? ከተውሂድ ጋር? ወይስ ደግሞ ከማን ጋር እልህ እንደያዛቸው የማይታወቁ ሰዎች ነበሩ አይደል እንዴ? በጠቅላላ የተሳሰሩ እነዚህ እኮ ገና ወደ እስልምና መምጣት አለባቸው። እስልምና አልገባቸውም። እንኳን ሸክም ኃላፊነት ልንሰጣቸው የአንድን አካባቢ መስጂድ እንደ ኢማም ሆኖ ሊመሩ እነዚህ አቀጣጠራቸው፣ አመላመላቸው፣ አመጣጣቸው ይህን ሸክም የሚሸከሙ ሆነው አይደለም። ይህን ትከሻ አዘጋጅተው አይደለም ለውንብድና የምን የመጡት እንዳለ ሰርቲፊኬት ካርድ ትሰጡልናላችሁ እንዴ? ለምድረ ወንበዴ ምን እንዳይጎዷችሁ ትክክለኛ ምርጫ ተደርጓል ተብሏል። በአጠቃላይ መንግስት አውጇል፣ እውቅና ሰጥቷል። ማን እንዳያደርጉ ነው እንዲህ አይነት እንትን ውስጥ የገባችሁት? ወይስ ደግ ናቸው፣ ጎበዝ ናቸው፣ በጣም ቻይ ናቸው፣ ሰብሳቢ ናቸው፣ ቆሻሻውንም ኮተቱንም ተርካምርኪውንም ለብሰው የሚሄዱ ናቸው? ምን ይሄ የኢኽዋን እንትን ነው እንዲህ አለኝ። ምንድን ናችሁ እናንተ? ምንድን ነው? ማንም አይነካችሁም እንዳታስቡ እኮ ነው ያለው። ማንም አይነካችሁም። እራሱ መነካት አለበት። ከሀጂ ጧሃ በላይ መነካት ያለበት አለ እንዴ? በምን ምክንያት ነው ኮማንደር የሚባል ማዕረግ የተሰጠው? በዛን ጊዜ የነበረው የወያኔ ታጣቂ ለኛ ጠላታችን ነበር። ከጠላታችን አንዱ ያንን ታጣቂ የሚያዙ ኮማንደሮች ናቸው። ከአዛዦቹ አንዱ ጧሃ ነበር አደል? ሙስሊሞችን ለማስገረፍ ለማስበላት እሱ ሆዱን ነው። አወዳይ አይጉደልበት እንዴ? ሐኒድ እና ሩዝ አይጉደልበት። ሚስቱ ልጁ ይሰራሉ መጅሊስ አይደል እንዴ? የሚስቱ ወጥ ምናምን እንደዛ ፋሚሊ ትሬዲንግ ነው። ይባረሩበት እንዴ? ገቢ ቀንስ እንዴ? ቤንዚን መቅጫ ይጣ እንዴ? መኪናውን ሸጦ ይቃ? መቃሚያ ይጣ? አወዳይ ለምዷል። ጧት ጀምሮ ፏ ብሎ እና እሱ ስለ ሀጂ ጧት፣ ስለ እስልምና፣ ስለ ሀጂ ዑመር፣ ስለ ሱፍያ፣ ስለ ገለመኔ ምን ያውቃል? ማንም ይምጣ ይሰራል። ሆዱን ነው። እዛ ውስጥ ማንም ቢመጣ የሚሰሩ ትላንትና ሸውመርን ሲያበረታቱ የነበሩ ልንለያይ ነው መለያየታችን ተዋረድን በየቢሮ ሲሄድ ምናምን የሚሉት ዋና እነ ሸውመርን ሲያነሳሱ የነበሩ ዋና መከታ የነበሩ ሰዎች አይደሉ እንዴ? በፊት ለፊት አየናቸው ጅቦችን። እናንተ ደግሞ እውቅና ትሰጡልናላችሁ እንዴ? መልሳችሁ ምንድን ነው እውቅና የምትሰጧቸው ለነዚህ? እናንተ በሶስት አመት ውስጥ ለኢትዮጵያ ሙስሊሞች ብቃት ካላችሁ ችሎታ ካላችሁ የእውነት ልትሰሩ ከመጣችሁ እናንተ ለመቶ አመት የሚበቃ መሰረት ጥላችሁ መሄድ አለባችሁ ብለን የምናስበው። ለመቶ አመት ለሃምሳ አመት የሚሆን መሰረት የምትጥለው እነ ሀጂ ጧሃን ይዘ እነዚህን ደግሞ የአህባሽ ጥርቅሞች ይዘ በየመስጂዱ ጠንካራ ሰዎችን ሲያስወቅጡ የነበሩ ኮተቤ እነ ጸጋ ኃይለ ማርያም መልምለው የላኳቸውን ይዘ ነው ሳትታጠብ ነው አሁንም እነዛም መግለጽ ያቅተኛል። ምንድነው ሙስሊሙ ግን ምንድነው? የመንግስት ባለስልጣን አካባቢ ስትደርሱ ሽታው ሲሸታችሁ ስልጣን ስትመጡ ወንበር ላይ ስትቀመጡ ምንድነው? እኔ የሙስሊም ነገር አይሆንም ለስልጣን ልበል? እኔ አላ ግራ ነው ይገባ። በእውነት ነው ምንም አላማራችሁኝም። ደሞ ለእናንተ ደሞ አናዝንም። ወላሂ ወላሂ እነዚህ አህባሾች እያልን እነዚህን አህባሾች ሁኔታቸውን የምንገልጸው ወላ ዑመር ኮምቦልቻ ወላ የምንፋለመው እናንተ ትምህርት እንድትወስዱ ነው። ለእናንተ እያገዝን አይደለም፣ ወይም ለእናንተን እየተበቀርን አይደለም። የግል ጉዳይ የላችሁም። እናንተ ትምህርት እንድትወስዱ ነው። የተንገበገብንለት ተቋም እንዳለን እንደተጎዳን እንድትረዱ ነው። በደላችንን እንድትገነዘቡ ነው። እናንተ ምንም ስለሆናችሁ አይደለም እዛ ስልጣን ላይ የምትቀመጡት። መስራት ከቻላችሁ ነው። ምንም ስለሆናችሁ አይደለም። መስራት ትችላላችሁ ወይ? ለኢትዮጵያ ሙስሊሞች ጥቅም መስጠት ትችላላችሁ ወይ? ተቋሙን ትቀይሩለታላችሁ ወይ? አባት ተቋም እንዲኖረው ታረጉላችኋል? ከመስጊዶች መስጊዶች ዋና የመጀመሪያ መስጊድ ኮሚቴና ኢማም ነው መታየት ያለበት። የኢትዮጵያ ሙስሊሞችን በአብዛኛው ከአንድነት ያፈነገጡት፣ ከተውሂድ ያፈነገጡት፣ ግራ የተጋቡት፣ እየተዋከቡ ያሉት እውቀት የሌላቸው የታችኛው ማህበረሰብ ክፍሎች ናቸው። የታችኛው ማህበረሰብ ክፍሎችን እንደ ፊሊት እንደነፋ ጉንዳን እንደምታባረረው እያባረረ ያለው ወሮ በላው የኤብ ኢማምና ወሮ በላው ኮሚቴ ነው። ሆዳሙ
ከየቦታው የመጣው ዱርዬ እነዚህን ማጽዳት ነው። የኢትዮጵያ ሙስሊሞች መጀመሪያ መስጊዶቻቸው አገናኛቸዋል። መስጊዶቻቸው የራሳቸው መሆናቸውን፣ ቤታቸው መሆናቸውን፣ መገናኛቸው መሆናቸውን፣ አላህን የሚያመልኩበት መሆናቸውን፣ እንደዚሁም የሚተዋወቁበት መሆናቸውን ሲያቁ ወንድማማችነቱ እየመጣ ይሄዳል። አንደኛው ወንድሙ ለአንደኛው ያስተምራል። ዳዕዋዎች ደርሶች በደንብ መስጠት ይጀምራሉ። ፍቅር ይመጣል። ያልገባው አሀ ይሄም አለለካ ይላል። መጀመሪያ መጥፎ ጠረን ስለተለቀቀበት አንድ ሰው ዳዕዋ ሊያርግ ሲነሳ ተነስቶ ይወጣል። ምክንያቱም መጥፎ ጠረን ስለተለቀቀበት ነው። አሁን ግን እንደዚህ አይነት ኮሚቴዎች፣ እነዚህ አይነት ያንን ሲያደርጉ የነበሩ ኢማሞች ባሉበት ምን ልትሰሩ ነው? እነሱን እውቅና ሰጥታችሁ ምን ልትሰሩ ነው? ታዲያ ለምን እነ ሸው መርን አባረሯቸው? ለምን እነ ቃሲም ታጁድን ሄዱ? ምንድን ነው ትርጉሙ? ይሄ ራሱ ልክ የኢህአዴግ አሰራር ኢህአዴግ እየተቸገረበት እዚህ እየተንደፋደፈ፣ አንዴ ቆማል፣ አንዴ ባፍጢሙ ይደፋል፣ አንዴ ቆማል፣ አንዴ እንገዳገዳል። ምንድነው ቅማሉን አላጥብም ብሎ አይደል እንዴ ልምድ ያላቸው ምናምን ብሎ ሲዘርፉ፣ ሲበሉ፣ ሲቦጭቁ፣ ሲያስፈጽሙ፣ ሲያስርዱ፣ ሲያሳርዱ የነበሩ የህወሓት ዋና ቀንደኛ ተላላኪ ሲጠሩት አቤት ሲልኩት ወዴት ሲል የነበረ ስለ ህዝቡ ማይጨነቅ በሙሉ እሱን አክፎ ሄዳለሁ ብሎ አይደል እንዴ ብልጽግና ሰሞኑን ብቻ ቀይሮ አሁንም እየጎተቱ እንደ ገመድ ጉተታ የሚወዛወዘው። እናንተ እንደዚህ ነው የፈለጋችሁት? እኛ ለወጥናችሁ እናጁ መርን ወደዛ ምናምን ሄዱ። ከዛ በኋላ እናንተ ገብታችሁ ኢማሞቹን እናጅ ጧን ይዛችሁ ልትሄዱ? ምንድን ነው የምትቀልዱት? ማላይ ነው የምትቀልዱት? አስተካክሉ። ተሰበሰባችሁ እንድትባሉ ነው? ስራው ግራ ገባችሁ? እንደገና ቁጭ በሉና ተሰብሰቡና ከየትን ጀምር በሉ። ምንም ሳይገባ እኔ ግራ ነው የገባኝ። ምን ሊያደርግልን ነው አጅጧን የምትሰበስበው? መድረክ ተሰጥቶት ምናምን አይ ተሰሚነት አላቸው ለሁለት ተከፍለዋል እና አጅጧ ወደዚህ ክደዋል። እንደዚህ አይነት ማጭበርበር አይፈልግም አላህ ሱብሃነሁ ወተዓላ። እኛ እዚህ ጋር እንትናን ለያይልተን ከፋፍለን የፖለቲካ ጨዋታ ተጫውተን አይደለም መሻገር የምንችለው። ወደደም ጠላም ተዋጠለትም አልተዋጠለት እውነት የሆነ ትክክለኛ ነገር ይሰራል። ለትክክለኛ ነገር እንታገላለን፣ ህይወትን እንከፍላለን። አላህ ሱብሃነሁ ወተዓላ ይረዳናል። በዚህ መንገድ ነው መሄድ ያለብን። ይሄ ሲያሳ ምን ይሄ ስልት መሆኑ ነው እንዴ? የደከመ የሞተ ስልት። ብልጽግናንም አንድ እርምጃ አላስኬደውም። ምንድን ነው እዛ ውስጥ ካድሬዎች አላችሁ እንዴ? ምን አይነት ነገር ነው? በጣም እኮ ነው የሚያሳፍረው። ትላንትና እኔ አይቼ በጣም ነው ያፈርኩት። መገንዘብ ይቻላል እኮ ትላንትና ከነዚህ ሰዎች ጋር ሆነው ከአባሾች ጋር ሆነው ምን ሲሉ እንደነበሩ ሲፎክሩ የነበሩ ሰዎች ዛሬ ተገልብጠው እጥፍ ብለው ደግሞ ወንድማማችነታችን ምናምን። እኛ ወንድማማችነት የሚባል ድርሰት አንፈልግም። ይሄ ወንድማማችነት እንቶ አንተ መጀመሪያ እስልምና አንፈልግ። እስልምናን ተረዳና እስልምና እንወቅ። አላህ ሱብሃነሁ ወተዓላ ያዘዘን ወቅ። ረሱል ሰለላሁ ዐለይሂ ወሰለም የሄዱበትን መንገድ ወቅ። ያንን ስትሄድ በዛ መንገድ የሚሄደውን ወንድምን መንገድ ላይ ታገኘዋለህ። ዝም ብለን እንደ ጎረቤት ፍቅርና ወንድሜ ነው ይሄ ወንድም መተቃቀፈ ምናምን አይደለም። በእስልምና ነው የምትተሳሰረው። ወንድም የምትሆነው በስምህ አይደለም በእስልምና ነው። ስለዚህ እስልምናን ያዝ። እስልምናን ያለዘ ለአንድ ከአንደኛው ጋር አንተ ተቃራኒ ነው የሚሆነው። ለእስልምና አይንና ሆነ ምንድነው ወንድም ልታደርገው የምትችለው? ምንድን ነው እነዚህን ሰዎች ከኢማምነት ማሰናበት በቀል ነው መበቀል ነው? ለብዙ ጊዜ በጥፋት ላይ የነበሩ ሰዎችን ማሰናበት እና ወይም ደግሞ እነሱን አሁን መሰብሰብ ራሱ አያስፈልግም። መሰናበት ያለባቸው ጊዜ እስከሚደርስ በዛው ይቀጥሉ። መጅሊሱ ሌላ እነዛን ሰዎች ሸኝቶ የተሻሉ ሰዎችን ወይም የነበሩት እንትኖች እንዴት እንደሚመለስ ማስተካከል ማዘጋጀት አለበት። በተዋረድ የምሁራኖችን፣ ጋዜጠኞችን፣ የሚዲያ ሰዎችን እንደዚሁም ግለሰቦችን ማወያየት አለበት። እነዚህን ከማወያየቱ በፊት እነዚህ እኮ ጨርሰው ሰርተው ጨርሰዋል። ከሰሩት ውስጥ አበላሽተው የኢትዮጵያ ሙስሊሞችን አድምተዋል። አሁን እነሱን ቁጭ አድርገን የምናወያይበት ምንም ምክንያት የለም። የምንራመደው የህዝቡን ፍላጎት እየጠበቅን ህዝቡን እናወያያለን። ህዝቡ በሚለው መሰረት እርምጃ እየወሰድን እንሄዳለን። የመጀመሪያ እነሱን ታወያያላችሁ እንዴ? መጀመሪያ ልክ ዶክተር አብይ ሲመጣ እና ዑመር ኮምቦልቻን አምጥታችሁ ጠረጴዛ ላይ አስቀምጣችሁ የተወያያችሁ ቀን አይደል እንዴ? የኢትዮጵያ ሙስሊሞች ገመና የበለጠ የወጣው ክርስቲያኖች እባካችሁ ድረሱልን ተብለው ጥሪ እስኪጠሩ ኑ ተጋደሉ ሙስሊሞች እስኪባል ድረስ ያንን ወንበር በመስጠታችን፣ ወንበር ባንሰጥ ኖሮ ተሸማቆ ጫማውን ይዞ እንደሮጠ በዛው ይቀር ነበር። ይሄ ነው እኛ ትክክል አይደለም የተሰራው ነገር። እነሱ
አላህን ሳይፈሩ አላህን ሳይፈሩ ሰዎችን ሳይፈሩ ሰዎችን ሳይፈሩ በፖለቲካ ብቻ ተጠምቀው መተው አላህን የሚፈሩ ኢማሞችን አባረው ሌሎችን ያስቀመጡ እነዛ አላህን የሚፈሩ ኢማሞች ሲባረሩ እሺ ብለው ገብተው በእነሱ ምትክ የተቀመጡ ሰዎች ቁልጭ ብለው ሳይፈሩ እኛ እናንተ ልክ አይደላችሁ ማለት እንዴት እናፍራለን? እናንተ ተነሳላችሁ መጀመሪያ የነበራችሁት በአባሽ ጠመቃ ውስጥ አንድ ጠመቀን በማለታችሁ የተባረሩ ኢማሞች በግፍ ስለተባረሩ ቦታቸው ላይ ይቀመጣሉ ማለት እንዴት እናፍራለን? ሀቅ መፍረድ እንዴት እናፍራለን? ሀቅን መፍረድ እንዴት እንደበቀልና ይዋል? ምንድነው ችግሩ? ዘላለም አንድ ቀን ጥንካሬ የለም ሲያሳ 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 ብቻ ነው ያውም ወንዝ ማያሻግር ሲያሳ የትም ማያደርስ ሲያሳ ለምን? በኢትዮጵያ ሙስሊሞች የመብት ጥያቄ እንቅስቃሴ ያንን ሁሉ ነገር ካደረገ በኋላ አጅጧ አልበቃ ብሎት የኢትዮጵያ ሙስሊሞች ያለቀሱ አልበቃ ብሎት ሲያሞግሱ ቆይተው ከዛ በኋላ ምንድነው የሆነው? ምንድነው የሆነው? ከዛ በኋላ ሁላችንም እናቀው አይደል እንዴ? ይሄ ለውጥ ከመጣ በኋላ አደባባይ ላይ ቆሙ ዋህብያን ተጠንቀቁ አይደል እንዴ ያለው በግልጽ። አሁን ይሄ ሰው ያንድነት ወይም ወንድማማችነት ያቃል ይገባዋል? ምክንያቱም እነ ሾመር ይቀጥላሉ ብሎ ነው ለወዱ ነው። ከዛስ መውደቃቸውን ሲያቀ እዚህ ጋር መጣና ምርጫው ምርጥ ነበር በጣም ደስ ይል ነበር እኔ ውስጥ ስላለው ነው ኢማሞች አትፍሩ በህገወጥ መንገድ የመጣችሁ በቋፍ እንዳሉ እኮ ያቃል አትፍሩ ማንንም አይነካችሁም እኔ 3 አመት በጣም በሚገርማችሁ ሁኔታ እና ጁመር ትላንትና ነው የተሾሙት ታውቃላችሁ አይደል ትላንትና የተሾሙት ምንም ነገር ሳይሰሩ ነው የወጡት የተባለ 3 አመት ነው 3 አመት ትልቅ እንዳይመስል ጥበብህን ተወው ያንተን ጥበብ ያንተን ስልት ያንተን እንትን ቱ በቃ ጥበብህ አሁን የኢትዮጵያ ሙስሊሞች መንግስት ፈቅዶ ነው በቃ መንግስት ተባብሮ ነው የኢትዮጵያ ሙስሊሞች ጥበብ የመሪዎቹ ጥበብ ምንም የትም አላደረሰም የመንግስት ትብብር ጭምር ነው መጋደል መፋጨት ብዙ ደረጃ ልንደርስ ነበር ጥበብ ተብሎ ነው ህክማ ተብሎ ነው አረባካችሁ ምንድነው የምትሰሩት ስንል ህክማ ዛሬ ህክማ ምንድነው ከላያችን ላይ ህክማ የተሰፋው ከአላህ በላይ ህክማ ያለው የለም እኛ መጀመሪያ የመጀመሪያው እርምጃችን ሀቅ ቦታው እንዲመለስ ማድረግ ነው ሀቅ ቦታው እንዲመለስ ማንንም አንደበድበ ማንንም አንመታም ኢማሞቹ እንዳሉ ነው መጀመሪያ ህዝብ ማወያየት ነው ድጋፍ የመጀመሪያው የህዝብ ነው ከህዝብ ነው ከታች ስሩ ህዝቡን ኢማሙን ተውት ህዝቡ የሚወስነው ውሳኔ በማንኛውም ማካል ላይ ተፈጻሚ ይሆናል ቀላል ነው እናንተ አይደላችሁም የሚወሰናችሁት ህዝቡ ነው ስለ ኢማሞቹ ይናገራል በየሰፈሩ ያለው ችግር ያወራል መስጂድ ውስጥ ያለውን ችግር ይናገራል በየደረጃው በአባሽ አስተሳሰብ የደረሰበት ይናገራል ሁሉም ያስቀምጣል እናንተ ትሄዳላችሁ ሐሳባችሁ አሁን ግን በቀጥታ መጣችሁ ስልጣን ላይ ተቀመጣችሁ ኢማማችሁ ማንንም አይነካችሁ ማይዟችሁ አላችሁ ምን ማለት ነው ይሄ መስተካከል አለበት መጠየቅ ያለባቸው ሰዎች ወስደን በህግ ኢማም ነበር ባንጠይቃቸው እንኳን ያ ቦታ ሰዎች ሊማሩበት ይገባል ሰዎች ያካባቢ ሰዎች ሊተዋወቁበት ይገባል መስጂዶች ያካባቢው ማህበረሰብ መስጂዶች ሊሆኑ ይገባል ስለዚህ እነዚህ ቦታዎች ላይ የሚቀመጡ ኢማሞች ከየት እንደመጡ እንዴት እንደመጡ በደንብ መጣራት አለበት ምንም ነገር ሳናቃቸው በቀጥታ ወዲያውኑ እውቅና ድጋሚ እውቅና ሰጥተን ማንንም አይነካችሁም ያውም ደግሞ ይሄንንም እንትን የሚሰጣው ሀጅ ጧ ነው እዚህ ጋር አሁን በተወከሉት ሰዎች አካባቢ የኮንፊደንስ ችግር የሚታይ ይመስለኛል እና በደንብ አርጋችሁት እኔ ወሬ ማብዛት አልፈልግም ግን እናንተም ራሳችሁ ገና አልተፈተሻችሁም አልሰራችሁም ከመጀመሪያው ስትሰሩ ከየት እንደመጀመር እንዳለባችሁ እወቁ ከየት ነው መጀመር ያለብን በሉ በቀጥታ ኢማም ተሰበስባላችሁ እንዴ እነዚህ ሰዎች ይቀየራሉ
ለሆዳቸው ለደሞዛቸው ካልሆነ በስተቀር አይምሯቸው አይቀየርም። እኛ የምንፈልገው በሁሉም ቦታ አይምሮ የተቀየረ አላህን የሚፈራ ሰዎችን መቀየር የሚችል የእውነት ላላህ ብሎ የሚሰራ ነው። ለሆዱ ብሎ የሚሰራ ምንጊዜም ከፊት የሚያስቀድመው ሆዱን ነው። አይተነዋል፣ ደርሶብናል፣ ችግሩን አይተነዋል። ሃይማኖቱን አያውቅ ፖለቲከኛ ቢመጣ ነገ እናንተ ታልፋላችሁ፣ ልትወርዱ ትችላላችሁ፣ አንፈልጋችሁም ልንላችሁ ምን እንችላለን። 3 አመት ነች። በ3 አመት በ2 አመት በ1 አመት ውስጥ ግን እናንተ መስራት ያለባችሁ እንደዚህ አይነት ለውጥ ነው። መሰረት አላህን የሚፈራ ህዝቡም የሚወደው የአካባቢ ሰዎች ያመኑበት ኮሚቴስ፣ የአካባቢ ሰው ምን ያክል በሽምግልናው ያምናል፣ ትልቅ ሰው ነው ብሎ ያስባል፣ እድሜውን አይደለም፣ ምን ያክል ተወዳጅ ነው፣ ምን ያክል ታማኝ ነው፣ ምን አይነት ገቢ አለው። ምክንያቱም ከመስጂዱ የሚቦጠቡት መስጂዱስ ደሞዝ የሚከፈለው ኮሚቴ አንፈልግም፣ ለመስጂዱ የሚሰራ ነው፣ ካለውም የሚያካፍል ነው። እኛ የሚያስፈልገን የአካባቢ ሰዎች የሚያከብሩት ተደማጭነት ያለው ማን ነው? ሁለተኛ እስልምናው ምን ያህል ደረጃ ላይ ደረሰ ነው የሚለው ተመልምሎ ነው ኮሚቴ መሆን አለበት። ከወሮ በላ መጽዳት አለበት። ኢማም ምን አይነት ኢማም ነው? ሰዎችን በምን የሚያዝ ነው? በሰዎች ዘንድ ተወዳጅ ነው? ምን ያክል ትግስተኛና ለመስጂዱ ኢማምነት ለአካባቢ ኢማምነት የሚመጥን ነው የሚለውን እስላማዊ እንደዚሁም ባህሪያዊ አህላቁን ተመዝኖ ኢማም ሆኖ መቀመጥ ነው ያለበት። እዚህ እኮ ወለየ ሆኖ ከመጣ ወለየ ኢማም ፈልጎ ያመጣል። ኦሮሞ ከሆነ ኦሮሞ ሆኖ ኢማሙ ምክትል ኢማም ያመጣል፣ ኮሚቴ ያመጣል። ስልጤ ሆኖ ከተቀመጠ ምክትል ኢማም ስልጤ ያመጣል። ምንድን ነው ከዛስ? የአህባሽ አስተሳሰብ ያላቸው መስጂዶች ላይ እንደፈለጉ ስለሚፈነጩ መንግስት የሰጣቸው ስለሆነ አንፈልግም። ባካችሁ አታሰልቹ። ነጭ እንዴ ምንድን ነው? ሙስሊም እኮ ብዙ ነገር ያውቃል፣ ማኔጅመንት ያውቃል፣ ይገባዋል። ብዙ መረጃ ማስረጃዎች ልንማርባቸው ልንሄድባቸው የምንችላቸው ብዙ እንደ መማሪያ የሚሆኑ ነገር ትተውልናል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደዚሁም ባልደረቦቻቸው፣ እኛ በጣም ልንደናገር አይገባም። ግን ወንበር ላይ ስንቀመጥ ግር አይበለን፣ ግር አይበለን። ያ ወንበር በጣም አደገኛ ነው። አላህ ፊት ለመጠየቅ ከኛ ከሌላው ተራ ማህበረሰብ የበለጠ በጣም የቀረበ ነው። የሙስሊሞች ተቋም ነው፣ ሙስሊሞችን የሚወክል ነው። አንተ ስለፈለክ ተመካክረ ይቅርታ ብናደርግለት ለእነንትን የምትለው አይደለም። መቀጣት ያለበት ይቀጣል። የሙስሊሞችን ንብረት ማስረከብ ያለበት ያስረክባል። እዚህ ጋር አዘኔታ፣ ርኅራኄ፣ ሂክማ ምናም የሚባል የለም። እዚህ ጋር መወሰን ያለበት ከጥቅም አንጻር ነው። ከምን? ከሙስሊሞች ጥቅም አንጻር። ሁሉም አንድ አይነት ናቸው። የመስጂድ ኮሚቴና ኢማም እኮ አይለይም። ሌላ ቦታ የመስጂድ ኮሚቴና ኢማም አይለይም። እንዳለ ውሃት ያዘዘውን አይደል እንዴ የሚያንጸባርቀው? እስኪ ወደ ኑር መስጂድ እንሂድ። ከኑር መስጂድ ተነስተው አይደል እንዴ አንዋር መስጂድ የሚመጡት? ከኳስ ሜዳ መስጂድ አይደል እንዴ አንዋር መስጂድ መጥቼ ዳዋ የሚያደርጉ ልጆችን በዱላ ሰባብራለሁ? ምን የአባቱ ቤት የሚመስለው ሁሉ ነበር አይደል እንዴ? መስጂዱ የአባቱ ቤት እንደፈለገ የሚያደርገው አሸባሪን ጠራርገዋለሁ ዋህብያ ምናምን እያሉ የኑር መስጂድ ኢማም ነው። አንዋር መስጂድ መጥቶ ያዛል። አንዋር መስጂድ መጥቶ ዳዋ እንዳያደርጉ ይከለክላል። ዳዋ ሰዎች በሚያደርጉበት ሰዓት የነሱ ዳዋ እንዳይሰማ ማይክራፎኑን ያጨናንቃል። አምኖ ቢሆን አላህን ፈርቶ ቢሆን ተውሂድ ቢኖረው እንደዛ ቢጮህ ጥሩ ነው። አይጮህም። ኪላፍ ለመፍጠር እስልምና በትክክል እንዳይታይ ወሃብያ በሙሉ ተብሎ እንዲሸፈን ከኑር መስጂድ እየበረረ ይሄዳል፣ እየበረረ ይመጣል። አንዋር መስጂድ አላህ ሙሰሊ ለማለት እነዚህ አይነ ናሶች ለእነዚህ እነሱ አላህን ለማስቆጣት ያላፈሩ እናንተ አሁን የተማር እናንተ እኮ አትመጥኑም ለማለት ታፍራላችሁ እንዴ? እነሱን ይዘን እንሂድ እንዴ? ለምን እንደው የፈለገ ሰዓት አይነድም? እነሱን ይዘን እንሂድ እንዴ? እነዚህ ቆሻሻ ምን ለውጥ ሊያመጡ እነማንን ማናቸውና? ከበቂ በላይ እኮ ነው ያየናቸው። ማስረጃ አንፈልግ፣ ጥያቄ አንፈልግ፣ ማነህ ምንድናል? ከበቂ በላይ ነው ያየናቸው። አይተናቸዋል፣ በደንብ ታይተዋል። እነዚህን ይዞ መሄድ አይቻልም። ስለዚህ የመጀመሪያ የኢትዮጵያ ሙስሊሞች ተቋም ይህ ተቋም ነው። ይህ ተቋም በየደረጃው መጀመሪያ የኢትዮጵያ ሙስሊሞችን ነው ከክልል እስከ ከተማ ማነጋገር ያለበት። በየደረጃው
ማህበረሰቡን ያቀረበ በማህበረሰቡ በተቋም ላይ ያለውን ራይ ማየት አለበት። የአክቲቪስቶችና ጥቂት አብረው የከበቡትን ዙሪያው ያሉ ሰዎችን አስተሳሰብ አይደለም ሊሰራ የማሰብ ያለበት የኢትዮጵያ ሙስሊሞችን ሐሳብ ነው። የኢትዮጵያ ሙስሊሞችን ሐሳብ አክቲቪስቶቹ በተመረጠው አካል ዙሪያ ያሉ ሰዎች አውቀው ተረድተዋል፣ ችለዋል፣ ተገንዝበዋል አይታወቅም። በየደረጃው ህዝቡን አናግሩ፣ ህዝቡን ሰብስቡ። መጀመሪያ እከከይ ልከክል የምታውቁትን ሰዎች በየመድረኩ ሁሌ የምናውቃቸው ሁሌ የምናያቸው ዛሬም ከበደ ነገም ከበደ ከነገ ወዲያም አየለ እየሰበሰባችሁ ምንም ለውጥ አታመጡም። ስንቴ ነው የምትሰበሰቡት? አንድ አይነት ሰዎች ወደ ህብረተሰቡ ውረዱ፣ ጠይቁት፣ ህዝቡ አናግሩት። ይገባዋል የተቋም ነገር? ስለ ተቋም ተገንዝበዋል? ተቋም ምን ይሰራል ያውቃል? እስኪ ውረዱና ነገሩት። ተቋም ከተገነዘበ ምን ይፈልጋል ከተቋሙ? በተቋም ምክንያት ምንድነው የተጎዳው? መስጂዱን እንዴት ነው ያየው? መስጂድ ውስጥ ያለው ነገር ምንድነው? ወረድ ብላችሁ ህዝቡን አናግሩት። እያዋቀራችሁ እኮ ነው። መሰረት አድርጉ፣ ህዝቡን እላይ አትንጠልጥሉ፣ መሰረት አድርጉ። እነዚህ ኢማሞች በፊት የነበሩ ሌሎችም ብዙ ብዙ ለኢትዮጵያ ሙስሊሞች አይንና ሲሆኑ፣ ለመስጂዶች ችግር ይሆኑ፣ ለእድገታችን ጸር ይሆኑ፣ በጣም ለከፋ ልዩነትና ንቁሪያ ምክንያት የሆኑ ሰዎች በቀጥታ የወያኔን ስትራቴጂ እሱ ጊዜ አለው ስልክ ገብቶብኝ ነው። እና እሱ በጊዜ ሂደት ይታያል እነማን እንደሆኑ። አሁን ወደ ህዝቡ ውረዱ፣ ህዝቡን አነጋግሩ። የመጀመሪያ እዚህ ጋር መታችኋል። አሁን ህዝቡን አላገኛችሁትም፣ እስካሁን ያገኛችሁት ህዝብ የለም። የመጀመሪያ ልክ እንደ ተቋም እንደ ህዝብ ተቋም መሪዎች መጀመሪያ ልክ ስት ቦታችሁን ከተረከባችሁ በኋላ ሁኔታውን አጥሩ። ህዝብን በተዋረድ እንዴት ነው ልናገኘው ልናናገረው የምንችለው? ከህዝብ የምንወስዳቸው ነገሮች ምን አሉ የሚለውን መጀመሪያ ከህዝቡ ውሰዱ። እከከይ ልከክል ወደ ሌላ ሲያሳ ምናምን ቂያስ ውስጥ ከመግባታችሁ በፊት ወደ ህዝብ ውረዱ። ከዛ ህዝብን መሰረት አድርጉ። መንግስትም እንዲደግፋችሁ ከፈለጋችሁ፣ ሌሎችም ክብር እንዲሰጧችሁ፣ ማንኛው ህዝብን መሰረት አድርጋችሁ ውጡ። ህዝብን መሰረት ያደረገ ነገር አይናጋም። ከዛ በኋላ ነው የኢማሞች ለሙስሊሞች ማን ያስፈልጋል፣ ማን መቀጠል አለበት፣ ማን መንጠባጠብ አለበት በግልጽ የታወቀ ነው። ያ በሂደት ይታካል። የመጀመሪያ ህዝባዊነታችሁን አረጋግጡ፣ ወደ ህዝቡ ውረዱ። እኔ ይሄ ነው ምክሬ። አሁን ትላንት ያደረጋችሁት ነገር እኔ ከቀበሌ ስብሰባ ላይ ይቻለው ምንም አልተመቸኝም። የሚቀየመኝ ካለ ይቀየመኝ። በዚህ አጋጣሚ ያው ድጋፍ ማድረግ የምትፈልጉ ሰዎች ቅድም ነግሬያቸዋለሁ፣ በ0944099657 ላይ በዋትስአፕም እንደዚሁም በቀጥታ መስመርም ስልክ ታገኙኛላችሁ ማለት ነው። ንግግሬ ያልተመቻችሁ ልታስረዱኝ የምትፈልጉት ያልገባኝ ነገር ካለም ልትነግሩኝ በዛ መልኩን ልታገኙ ትችላላችሁ ማለት ነው። ኦዲዮ እንዳይበዛ ነው ይሄን ያረኩት። ግን ነገር ግን የኢማሞቹን ስብሰባ ላይ በጣም በጣም አይንናስ የሆኑ ሰዎች ዛሬ ቆዳቸውን ገሽልጠው አይቻሉ። እናንተ ለዛሬ ሊጠቅሙን ይችላሉ ብላችሁ ይሆናል። ነገር ግን አላህ ሱብሃነሁ ወተዓላ ይፈልጋሉ እኛ ላይ ፊታችሁን እያዞራችሁ ነው። እነዚህ ሰዎችን ለዚህ መንገድ ይጠቅሙናል። ረሱል ሰለላሁ ዐለይሂ ወሰለም አበሰው ተወላ የወረደበትን ለእናንተ ልንነግራችሁ አይደለ አንችልም። እነዛን አንፈልግም ብለው ነው አይደለ እንዴ? ሀብታሞቹ ድሃዎቹን ንቀው ሀብታሞቹ ሲመጡ ከነሱ ጋራ ስለእስልምና እነ እስልምና ሊያስተምሯቸው ሲሉ ያ አይነ ስውር መጣ። ነገሩን ሊያበላሽብኝ ነው ብለው ያላ መልእክተኛ ሰለላሁ ዐለይሂ ወሰለም ፊታቸውን ጨፍገግ አደረጉ። በዚህ ምክንያት ነው አይደል? አንተ በእነሱ ባለማመናቸው አትጠየቅም። ድሃዎቹን ያዝ ነው የተባለ። በቃ ይመኑ አይመኑ፣ እኛ በመጀመሪያ ደረጃ እናንተ መሰረት ያለውን ህዝቡን ያዙ። እነዚህ ጠማማዎች ዋህብያን አንፈልግም ዋህብያ ብለው ሊያስረሽኑ ሊያስገድሉን የነበሩን ሰዎችን ለሲያሳ ብላችሁ ይዛችሁ ትክክለኛውን ሙስሊም ሲን ከእናንተ ጋር ሲለፋ የነበረውን ለለውጥ የታገለውን አታስቀይሙ፣ አታስከፉ። በጥርጣሬ እንዲያያችሁ አታድርጉ። ምንድን ነው ስትሰሩ ትክክለኛ አብዛኛውን ነገራችሁ ጠንካራ ይሁን። ሙሉ 90% ሲያሳ 5% የሆነች የእውነት የምትመስል ነገር አትስሩ። የትም አትደርሱም። ይህ የኢትዮጵያ ሙስሊሞች ተቋም ለውጥ ነው የሚፈልገው፣ ስር ነቀል ለውጥ ነው የሚፈልገው፣ ጠንካራ ለውጥ ነው የሚፈልገው። ጠንካራ ለውጥ የሚፈልግ ቦታ ደግሞ እንደዚህ ልፍስፍስነት ብዙ አያስፈልገውም። እነዚህ የጫት ማህበር እንትኖችን ይዘን የትም አንሄድም። እነዚህን ሰዎች እና ጅጧን ስለያዝን ወላሂ የትም አንደርስም። ማአት ሊወርድብን ይችላል እንጂ እንደገና አላህ ሱብሃነሁ ወተዓላ ሊቆጣብን ይችላል እንጂ። በግልጽ አመጽ ያወጁ ሰዎች ናቸው።
ለረጅም አመታት መስጂድ ውስጥ የነበሩ ሰዎች ናቸው። መስጂዱን የጫት በቃ ያረጉ ሰዎች ናቸው። እነዚህ አህባሽ አስተሳሰብ ታቆሮባቸው ከሊባኖስ የመጣው የተጫነባቸው ህወሓት በሪሞት ኮንትሮል ይቆጣጠራቸው የነበሩ ናቸው። ያ ከደማቸው ሳይወጣ ከለውጥ በኋላ ሁሉ እንደገና እንደ አዲስ አንሰራርተው ብዙ ሞክረው ያልተሳካላቸው ናቸው። እነዚህን ሰዎች ይዛችሁ ጭራሽ መድረክ ሰጣችሁ ማንንም አይነካችሁም እንዲል ካደረጋችሁ እንግዲህ አላህ ይሁናችሁ። ሌላ ምን እንለው ነገር የለም። በጣም ግን አፍር ያለው ባለው ነገር እስኪ ወደፊት ያለውን አብረን እናየዋለን። ወደፊት ያለውን በደንብ ነው የምናየው። ምክንያቱም እናንተን ወግቶ እናንተን ሰርስሮ ነገ እኔ አንድ ምላችሁ ነገር ፖለቲካ ኢትዮጵያ ውስጥ ተቀያያየ ነው። ዛሬ እናንተን በትክክል ትክክለኛ ናችሁ ብሎ የደገፋችሁ የፖለቲካ መስመር ነገ ለእናንተ ጀርባውን ሊሰጥ ይችላል። የኢትዮጵያ ፖለቲካ ተቀያያሪ ነው። የትም ዓለም ላይ ያለ ፖለቲካ፣ በተለይ የኢትዮጵያ ፖለቲካ ሳሙና ነው፣ ሙልጭልጭ ነው። ከዛ በኋላ ወዲያውኑ የሚያዙት ማን እንደሆነ ታውቃላችሁ። ከእናንተ ጋር ተመሳስሎ ያለ ግን በውስጡ የእናንተ ችግር የሆነ ሳሙናውን ሞላጫውን ነው መልሶ የሚይዙባችሁ። ችግር የሚፈጥሩት ከውስጣችሁ ነው። ነገ አንድ ችግር ቢፈጠር መልሰው እናንተ ላይ ውጊያ የሚጀምሩት እናጅጧና እነዚህ የሰበሰባቸው ሻለብሰው የተደበቁ የአህባሽ ኢማሞች ናቸው። ነገ አንድ ችግር ቢመጣ ወደዚህኛው ሳይድ ደግሞ ለመገልበጥ ችግር የሚሆኑት ሁሉም ቦታ ላይ ጠንካራ የሆነ አላህን የሚፈራ ማስቀመጥ በርህን መዝጋትና የብረት አጥር እንደ መስራት ነው። ተጠንቀቅ ተጠንቀቅ። በኋላ ያበራሽን ጠባሳ ያየ በሳት አይጫወትም እንደሚባለው የኢትዮጵያ ሙስሊሞችን ጠባሳ የሸራተኑን ጉባኤ መሳሳምና ከዛ በኋላ የመጣውን ጠባሳ ያየ እንደዚህ አይነት ጨዋታ ይጫወታል ብለን አምናልም። ከተጫወታችሁ እንግዲህ ወዴት እንደምትሄዱ አብረን እናያለን። ግን ተገቢ አይደለም የሚል አቋም ነው ያለኝ። እንግዲህ ሀሳብ ካላችሁ ሙስሊሞች ሀሳባችሁን እቀበላለሁ። ለዛሬ ያለኝ ሀሳብ ይሄ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።